ለአገሬ ይደኛል። ማን እንዳገር ለአገሬ ይደኛል። አሁን ደግሞ ወደ ቀጣዩ ዝግጅታችን ነው የዘናችሁ የምናልፈው። በአረብ ሀገር ረዘም ላለማታት ቆይታ ያደረገች አንዲት ባለ ታሪክ አለችን። እቺ ባለ ታሪካችን ከአረብ ሀገር ለ8 አመት ያክል ቆይታ ያደረገች ኢትዮጵያዊ ነች። እንግዲህ በዚህ ቆይታዋም ደግሞ በርከት ያሉ ችግሮችን አሳልፋለች። በክፍላንድ የምታወራንም በቆይታዋ ያጋጠማትን ችግር ነው ባለ ታሪካችን እንዲህ ታሪኳን ያወራችን ቆይታ ታደርጋለች። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አድማጮች አሁን የምገኘው ወረታ ከተማ ከሮዚና ሞሳ የዳቦ ማከፋፈያ ኮንቲነር ውስጥ ነው የምገኘው። ሮዚና ሞሳ በስደት ላይ ቆይታ አሁን ደግሞ ወደ ሀገር ቤት ተመልሳ የራሷን ስራ እየሰራች የምትገኝ ሴት ነች። እስኪ ያለው የህይወት ታሪኳን ያወራችን አብራን ቆይታ ታደርጋለች። ሮዚና እንዴት ነው ስራ? እንደምን ስራ? አሪፍ ነው፣ ምንም አይልም። ጥሩ ነው። ገበያ አለ? ገበያ ያው አሁን ትንሽ ቀዝቀዝ ብሏል እንጂ ደህና ነው አለ። አሁን እስኪ ክፍል ውስጥ ነው የምገኘው እና እስኪ የተወሰነ ነገር ያለውን ነገር ንገሪኝ። የዳቦ መጋገሪያው እንደገና አሁን መደርደሪያው ላይ ነው ያለን አይደለ? አዎ፣ መደርደሪያው ጋር ነው ያለነው። ይሄ ዳቦ ተጋግሮ ሲጨርስ የሚደረደርበት ነው። ሸልፎቹ ማለት ነው? አዎ፣ ሸልፍ ነው። የምትጋግሪያቸው የዳቦ አይነቶች? ባኒ ነው፣ መካከለኛ ዳቦ ነው፣ ባለ 2 ብር ነው የምሸጠው። አልፎ አልፎ ትእዛዝ ሲመጣልኝ ደግሞ ያው ባለ 50 ብር፣ ባለ 60 ብር ጋግራለሁ። ተጠቃሚ ነው ላስተናግጃት። እሺ፣ ስንት ልስጥሽ እናት? 2 ደንበኛ ነሽ? አምሳሉ ሙሉዬ። ከሮዚና ዳቦ ልትወስጂ ነው የመጣሽው? የዘውትር ደንበኛ ነሽ? እንዴት ነው ዳቦ? ቆንጆ ነው። እስኪ በደንብ ግለጪው። ቆንጆ ማለት ምን ማለት ነው? ጥሩ ነው። ይሄ ነው። እሷስ መስተንግዶ ምን ይመስላል? በጣም ታስተናግደና አታቆየንም፣ ቶሎ ትሰደናለች። የስራ ፍላጎቷ ጥሩ ነው። የስራ ፍላጎቷም ቢሆን እሺ። ይሄ ዳቦ መደርደሪያ ሸልፉ ነው። ሌሎችን ደግሞ አስቃኝ። ሌላው እሺ፣ ይሄ ስቲም ይባላል። ተቦክቶ ከተለፈፈ በኋላ ምንድነው መለፈፍ? መለፈፍ ማለት ያው ዳቦችን በቅርጽ ካደረግሽ በኋላ በባትራው ጋር ውስጥ የምታስገቢበት ነው ስቲም ማለት። የሚያገለግለን እንዲነሳ በእንፋሎት አማካኝነት ዳቦ እንዲነሳ ያደርጋል። ውስጥ ያለው ደግሞ ባትራ ይባላል። ይሄ ዳቦ መደርደሪያዎቹ ማለት ነው፣ ሊጥ የምናስቀምጥበት ነው። ይሄኛው ደግሞ ዋናው ማብኪያ ነው። የሊጡ ማብኪያ ነው ማሽኑ። አዎ፣ ማሽኑ። ይሄኛው ደግሞ የምንጋግርበት ማሽኑ ነው ዋናው። ከዚህ ከወጣ በኋላ ወደ ሼልፉ ይሄዳል። እሺ፣ አመሰግናለሁ። እንግዲህ አድማጮች፣ ሮዚና ለ8 አመት ያክል በሳውዲ አረቢያ ስትቆይ ምን አይነት የህይወት ታሪክ አሳለፈች የሚለውን አብረን እናያለን። ከሮዚና ሞሳ ጋር ያለን ቆይታ አሁን ጀምረናል። አብራችሁን ሁኑ። ሮዚ፣ በህጋዊ መንገድ ነው የሄድሽው እንደነገርሽኝ? አዎ፣ በህጋዊ መንገድ ነው የሄድኩት። ያው የሰው ሀገር በጣም ከባድ ነው፣ ከምልሽ በላይ ነው። በጣም ይከብዳል። ግን ለስራ ስለምንሄድ ያው ያለንን ሁሉ ነገር ችለን ነው መኖር ያለብን እና ስቃዩ ከምልሽ በላይ ነው። ኑሮም ከባድ ነበረ። ያው የሚያጋጥሙሽ ብዙ ገጠመኞች አሉ። እስኪ ገጠመኞችንም እያወራን ሌሎችም እንዲማሩባቸው እዛ ያጋጠሙሽን ነገሮችም እንደዚሁ አብረን በጨዋታችን እያነሳን ነው እንግዲህ ቆይታችን የምናደርገው። እሺ። እዛ ያጋጠመኝ ያው አጋጣሚ ለመጀመሪያ ጊዜ እንደሄድኩ በጣም መጥፎ አሰሪ ነበር ያጋጠመችኝ። በጣም መጥፎ እና ያው ቤት ዘግታ ነው መውጣታችን። አደጋ ቢፈጠር እንኳን ራሽን ማዳናችን እና ብዙ ነገር አለው ስቃዩ።
ከምልሽ በላይ ነው ያው ብዘረዝርልሽም እስኪ እናወራው እዛለሽ እና ያጋጠመሽ ነገር ያወራ ነው በሄድን ቁጥር እንሄዳለን ብለው የሚያስቡ ልጆች በራሳቸው እንደ አይነት ችግር አለ ወይ ቢቀርስ ብለው ሊወስኑ ይችላሉ ካንቺ ገጠመኝና ዘርዘር አርገሽ እናወራቸው እሺ ያጋጠመችኝ ሰትዩ ያው ካህለኝነቷም ከመጥፎ ማንነቷም የተነሳ አትወደኝም ነበር እሺ ካለመውደዶ የተነሳ እኔን ለማሳሰር ተሞክር ነበር በፎቅም ለመወርወር ተሞክር ነበር ግን እግዚአብሔር ብሎት እኔ እዚህ ደረጃ ለውስካውን ድረስ ከስራው አልፎ ሌላ ቦታም ታሰራኝ ነበር ያው ያለ ምግብ ደግሞ መስራቱ በጣም ከባድ ነው ምግብ ይቆልፋል አዎ ምግብ እንደፈለግሽ አታገኝም በቀን አንዴ ብቻ ነው የምታገኘው ብዙ ደረጃ ነው ያለው ብዙ ደረጃ ስለሽ ብዙ ፎቆች አሉ አንድ አራት ፎቅ አለ ያን አራት ፎቆች በሙሉ ማጸዳኔ ነኝ ያላጋዥ ከዛም አልፎ ከናት ከአባት ቤት ታሰራሻለች ከባሏም ከራሷም እናት ቤት ታሰራኛለች መጀመሪያ የሄድኩበት እንደዛ አልነበረ እውነት ለመናገር ያው ላንድ ህፃን ልጅ ሞግዚት ሁኜ ነበር ተነጋግረን የሄድኩት ግን እዛ ሲሄድ ነው ነገሮቹ ሁሉ የተቀየሩት እና የሷ ስራ ሲያልቅ ወደ ባሏ እናት ቤት ትልከኛለች እዛ ሄጄ ደግሞ እንደጨረስኩ ልብስ አለ ትኮስ አለ የህፃን ሞግዚት ነኝ ከሱ ጋር ነው እና በጣም ደክሜ ነበር በቃ ማንነቴን እስካጣ ድረስ ነበር ስኖር ነበር ለኔ ከባድ ነበር ለኔ ብቻ ሳይሆን ለሁሉ አረብ ሀገር ለሚሄዱት በአጠቃላይ በጣም ፈተና አለ ከባድ ነው ስቃይ አለ ምን ነበር ጠብቀሽ ሄድሽው ከዚህ እኔ በአስራ ቤቶች ሄጄ ስለነበረ በዛን ሰዓት ምቾት ያለው ነገር ነው አገኛለሁ ብዬ ነበር ይሄን ስቃይ ይሄን ግፍ ይሄን በፎቅ መወርወር ረሃብን ይኖራል ብዬ አስቤ አላቅም ላንድ ቀን ያው ከዛ ሲሄድ ስራ እንደሚያጋጥመኝና ደህና ነገር እንደሚያጋጥመኝ ነበር አስቤ ነበር ግን ያሰብኩት ሁሉ አልነበረ የተገላቢጦሽ ነው የነበረ ለመሄድ ምን አነሳስቶሽ ነው ለምሳሌ አንዳንዴ ደርሶ የመጡ ሰዎችን ስናይ በእነሱ እንሳባለን በሚለብሱት በሚጫሙት ጫማ ሊሆን ይችላል የተለየ ነገር ይሆንብንና እኛም ብንሄድ የሚል ሐሳብ ልናነሳ እንችላለን ወላጅን ለመደገፍ ወይም ደግሞ ራስን ለመርዳት አስበን ሊሆን ይችላል በተለያየ ምክንያት ነው መቼም ከሀገር የምንወጣውና አንቺ ወደ ሳውዲ ሄድሽበት ምክንያትሽ ምን ነበር እኔ ያው ከዚህ መጣው በብልጭልጭ ነገሮች ተታለዬ እንደዛ አይደለም የሄድኩት በቤተሰብ ኬዝ ነው የሄድኩት የቤተሰብ ምን ጉዳይ ነበር አጋጣሚ እናትና አባቴ ሲጣሉ እናቴ በምን ልታስተዳድረን ነው ብዬ በማሰብ ነው ለመሄድ የተነሳሳሁት ቤተሰብ ፍቃደኛ ነበር መጀመሪያ ሲሄድ ምንም ፍላጎት አልነበራትም እናቴ በጣም ፈርታም ነበር እንድሄድም አልፈለገችም ግን ግዴታ ስለሆነ ነው የሄድኩት ግዴታ ነበር አዎ በራሴ ያው እሷ መጨናነቅ ስለሌለባት እኔ ሄጄም የሆነውን ነገር አደርጋለሁ በማለት ነው የሄድኩት እየተቀያየሽ ተሰሪ ነበር ያለው የስራ ጫና ምን አደረሰብሽ ወይ የስራ ጫናው በጣም ያመኝ ነበር እንኩላሊቴን ከዛ በኋላ ነው የታመምኩት ያመኛል አልፎ አልፎ ሌላው ነገር ደግሞ በቃ የመድከም የልብ ድካም ነገር ምናምን ያስከትላል የስራ ጫና እዛ በላይ ምግብ ስለሌለ አሁን ውስጤ ጤነኛ የሚባል ነገር አይደለም በዛ የተነሳ ምግብ ሁሌም ተቆልፎ ነው የሚውለው መቆለፍ ሳይሆን አይሰራም ቤት ውስጥ ያው እነሱ ሁሌም ውጭ ነው የሚጠቀሙት ቤት ነው ቤት ያለው ነገር ደግሞ ተገስቶ ካልመጣልሽ መስራት አትችይም ቤት ምንም የሚሰራ ነገር ስለሌለ ያው ሳንዱች የምንለው አለ ዳቦ በጅቡና ወይ በክሬም ነገር ወይ በቸኮላታ እንደዛ ነበር ሁሌ የምጠቀመው ምግብ ቢኖር የመስጠት ፍላጎት አላት ሴትዮዋ ያው ሰው እስከሆነች ድረስ ምግብ ያስፈልጋታል ብላ ማሰብ ነበረባት ብትገዛ ያው ትጠቀማለች ብላ ስለምታስብ ነው እና ቢያንስ ለመጉዳት ስለፈለገች ይመስለኛል መግዛት ያልፈለገች ምችስ ስራም ስንሰራ ምግብ ሳንበላ መስራት ያን ያክል ነው ድካሙን እናቀዋልና ምንድን ነበር ስሜቱ እስኪ አናውሪኝ በጣም ይደክመኛል እዛ በላይ የቤተሰብ ናፍቆት አለ ስስት አለ ሁሌም በማልቀስ ነው እኔ ሲከፈኝ በማልቀስ ነው የማሳልፈው ብሶትም አለብሽ ጓደኛም ስለሌለሽ የምታዋዩ የለም እና ሁሌም ውስጥሽ ነው የሚጎዳው በውስጥሽ ትይዣለሽ በማልቀስ ትገልጫዋለሽ
እነሱ ስለማይረዱሽ ያው ሁሉንም በሆድሽ ነው የምትይዥው። ፎቅ ለሞሮራ እንደ ተነሳችበት ምክንያት ቅናት የሚባል መንፈስ አላቸው መሰለኝ። ያው እኔ ሙሉ ስራዬ ጋ ነው፣ ስራ ሁሌም ቢዚ ነኝ እኔ የምጨርስበት ሰዓት የለም። ግን ሰውየው በመጣ ቁጥር ሁሌም ጸዋ ከኔ ጋ ነው ለምን አየሽ ነው የምትለኝ። እንግዲህ እሱን ነው መጠየቅ ያለባት እንጂ እኔን አይደለም ለምን አየሽ ብላ መከራከሬ ነበረባት። የኔን ብቻ ሳይሆን እህቶች የማያቸው ራሱ ብዙ ብዙ ሰዎች አሉ የማቃቸው በኤጀንሲ ምክንያት። አሁን እነሱ አብደው ነው ያሉትኝ ባሰሪያቸው ምክንያት በፍል ውሃ ተቀቅለው። አንዴ ሂጄ ነበረ ከሰትዩ ጋር ተጣልቼ ወደ ኤጀንሲሽ ነው የምትላኪው በህጋዊ ሆነሽ ብትሄጅም ጉዳት አለው በጣም። እኔ ሂዱ ብዬ ማንንም አልመክርም ግን ህጋዊ ሆነሽ ብትሄጅም ጉዳቱ በጣም ይከፋ ነው እና አንዴ ከሰትዩ ጋር ልክ እንደዚህ በጣም ስሰቀይ ወሰጂን ብያት ለመውሰድ ፍቃደኛ አይደለችም። ባልየው ነው እሱ ስፖንሰሬ ስለሆነ እሱን ነው አስገድጄ እንዲወስደኝ ያደረኩት እና ህዘይቺ በጣም ይዘገንን ነበር ያየሁት። በፍል ውሃ ተቀቅለው ፎቅ ላይ ተወርረው እንደዚህ በቃ ደምተው ምናምን በፍል ውሃ ተቀቅላ ሆስፒታል እንኳን የመሄድ እድሉን አላገኘችም። የወሎ ልጅ ነች። አንዲቱ ደግሞ ፎቅ ላይ ተወርራ እግሯ በቃ ተሰብሮ ደም በደም ሆና ነበር ያየዋትኝ እና በጣም ከባድ ነበር። አጋጣሚ ወደ ኤጀንሲ እንደ ነገ ልሄድ እንደ ዛሬ ጽዳት እያጸዳው ነበር እና ሰውዬ እሺ ወስዳታለሁ ግን ምንም እንዳትነካት ምናምን ብሎ ሰትዩዋን ከነገረ በኋላ ከኔ ጋር መጣ። በሰላም እያወራን ሳለ ያው ፖሊስ ጠራለሁ ምናምን ስትልኝ በምን ምክንያት ነው የምትጠሪ ስላት መስራት ያለብሽ ከኔ ነው አለያም ደግሞ ግድ እስከ 6 ወር ከኔ ጋር በነጻ መስራት ማገልገል አለብሽ በሰላም ወደ ሀገርሽ መመለስ የምትፈልጊ ከሆነ አለች። አስበሽዋል በነጻ ለ6 ወር ያክል አለችኝ። በዛ አልተስማማሁም ግን እሺ ብዬ ማሳለፍ ነበረብኝ እንደዛ መሆን ስለሌለበት ነው። እና በዛ ስንከራከር እኔ የመጣሁት ቤተሰቤን ላገለግል ነው እኔ ስራ አጥቼ ነው እንጂ የመጣሁት ከዚህ ገንዘብ ለማግኘት ነው ለሌላ ነገር አይደለም እንድትረጅኝ ይፈልጋለሁ በዚህ አጋጣሚ እና ባክሽን በሰላም ምሰራ ከሆነ ለስራ ማልሰራ ከሆነ ወደ አገሬ ስደጅኝ አልኳተኝና እሷ ወደ አገሬ እንድሄድ በሰላም ወደ አገርሽ መግባት የምትፈልጊ ከሆነ 6 ወር አገልግኝ አለችኝ። ስላልፈቀድኩላት ያው ከዚህ ፎቅ ነው ወረወርሽ ብላ ያው ልብክ እንደዚህ አንገቴን ይዛ በመስኮት እንደዚህ አንገቴ ይወጣል መስኮት ጋር ለጠለኝ ስትል አጋጣሚ በር ተንኳክቶ የባለቤቷ እናት ነበረች እና እሷ ጋር ሂጂ ያን ነገር እንዳሳለፍኩት አስተፎ እሷ ባትመጣ እርግጠኛ ነኝ እንደምትወረወረኝ። በጣም ጨካኝ ነበረች ሰትዩቱ ረህራህ የሚባል የላትም ነበር። በር ሲንኳኳ ነው ትታ እንግዲህ ያን በር ልትከፍት ሄደችው። እና ሰትዮዋ መጣ ባክሽን እዚህ ነገር አድኝኝ ምናምን ብዬ ካንቺ ጋር ነው የሚሄደው ምናምን ስላት ነይ ከኔ ጋር ብላ ሰትዮዋ ጥሩ ነበረች የባለቤቷ እናት ስፖንሰሪ እስከሚመጣ ከሷ ጋር ቆየ። ከዛ ለሱ ምንም አላልኩትም እናቲቱ ነገረችው። ያው ቀጥታ ይዞኝ ነው የሄደው። ከሄድኩ በኋላ ከነሱ ጋር መስራት እንደሌለብኝ ስነግረው ለዋናው ስፖንሰር ከዚህ በኋላ 6 ወር የሆነሽ ስለሆነ ከሌላ ቤት መቀየራችን ያለሽ ቻንስ ወይ መሳፈር ነው ወይ መጥፋት ነው አለኝ። ኤጀንሲ ራሱ ወይ ወደ አገር ቤት መሄድ ነው ወይ መጥፋት ነው አለኝ። የት ነው የምትጠፊው? ወደ ፈለክሽበት ቦታ ሄጃለኝ እንደዛ ሲለኝ ግን ለመጥፋት እዛ ኤጀንሲ ሆነሽ ጠፋሽ ቢባል ለነሱ ስለሆነ ስሙ ሚካፋ ተስማምቼ ወደዛ ቤት መመለስ ነበርብኝ ሁለተኛ ወደ ነበርኩበት ቦታ እና ሰውዬም ፍቃደኛም ስለነበረ ፍቃደኛ ስልሽ ያው ጠፋለሁ ብዬ ስለነገርኩት አምኖበታል። ስላመነበት እሺ ብሎ ይዞኝ ሄደ። ያው ሰትዩቱን ምንም እንዳትናገረኝ ተናግሮ ምናምን ተስማምተን ገባው ቤት ሁለተኛ አማራጭ የለኝም። ከዛ በሶስተኛ ቀኑ በአራተኛ ቀኑ ያው ልታሳስረኝ ስትሞክር መጡ 2 መኪና ፖሊሶች ይዛ መጣች እና በምክንያቱ ምን እንደሆነ ሊገባኝ አልቻለም። ምንድነው ብሎ ሲጠይቋተኝ ዝም ብላችሁ አልፈልግም መሰሩልኝ ነበር ያለችው። እነሱ ግን ያው ማሰር አልፈልጉኝ ትተውኝ ሄዱ። በሁለተኛው ቀን እኔ ጥያ ስጠፋ ደግሞ አደጋ ደርሶብኝ ነበር። በጣም አደጋ ደርሶብኝ ነበር። ምን አይነት አደጋ?
ለግማሽ ሰዓት ያክል ራሴን አላቀም ነበር ፎቅ ላይ ነበር ወደኩት በሩ ሁሉ የተዘጋጋ ስለሆነ መውጣት አይፈቀድም ያው ጠለብ ማለት ነሽ በእነሱ ቁጥጥር ስር ስለሆነ ሻለሽ ለቆሻሻ እንኳን በር ተከፍቶ አልወጣም ስጠፋ ወደኩ ሶስተኛ ፎቅ ላይ ወድቂ እግሬ ተሰብሮ ወገቤም ተመትቺ እስከ ግማሽ ሰዓት ያክል ሰው ከቦኝ ራሴን እንደማላቅ ነግረውኝ ነበር ስነጋ እና ራሴን ያገኘሁት ሆስፒታል ላይ ነበር ቤተሰብም መዛ ነበር ቤተሰብ ስልሽ ያባቴ እህቶች ነበሩ ከዛ በሰው እርዳታ ምክንያት ወደ እነሱ ተቀላቅያለሁ ቤተሰብ መውጫ የለሽም ወዴት ነበር የምትጠፊው በመስኮት ነበር የጠፋሁት ያው እንግዲህ ሲስተሙን ታቂያለሽ በገመድ ምናምን አርገን ነበር እና ከባድ ነው ስልሽ ህይወትሽን ለማዳን ነው እነዛን ግዴታዎች ያስገድዱሽ ህይወትሽን ለማዳን ስለሆነ እኔ በዛን ሰዓት ምንም አልመሰለኝ መጥፋቱ ያው ድንጋጤም አለ ሂጄት ነው የምገባው መቼም የናትሽ ቤት አታገኝም ሂጄት ነው የምገባው የሚለው ብዙ ያሳስብሻል ግን ፈጣሪ ያለኝ ብዬ ነበር የወጣሁት ሂጄ ቤተሰብ ጋር ተቀላቀልኩ ያ አጋጣሚ ረዳኝ ሰውዬ ሱዳኒ ነበር ሱዳን ነው እስከሚስቱ ነበር ሆስፒታል ይዘውኝ ሄደው ምናምን ንግሬ በጣም ተጎድቶ ነበር እስካሁን ድረስ ራሱ ያው እንትኑ አለ ቂሙ ስላለ ያመኛል ወገቤንም ንግሬንም ግን ተመስገን ከስተኛ ፎቅ ላይ ነበር ለማውረድ ያሰብሽው ወይ አራተኛ ፎቅ ላይ አራተኛ ፎቅ በመስኮት ወጥተሽ በገመድ ወደ መሬት ልትወርጂ ማለት ነው አዎ አዎ እንደዛም ሆኖ ያው ግቢ ዘበኛም ስላለ ቆልፍም ስላለ እስከ ሶስተኛ ፎቅ ወርጂ በገመድ አንደኛውን ፎቅ ዘላለው ነበር ሐሳቤ ለምን የዘበኛ ቤት ስላለ እዛ ጋር ፋለው ነበር ከዛ ወደ ታች ደግሞ ቀላል ነው ብዬ ነበር አስቤ ነበር እና የዛኒ ስታረጊው ነው ከባድ እንጂ ማሰቡ ቀላል ነው ሳረገው በጣም ከብዶኝ ነበር በጣምም ላመት ያክል ህመሙን ይዤ ኖሬ ነበር ያለ ስራ በቃ ያለ ምንም እርዳታ ያለ ስራ አንድ አመት ሙሉ ህመም ያስታመምኩ በሰው እርዳታ ገንዘብም እየተሰባሰበ ምንም ያለ ያው ግሪንም በስራቱ ታክሜ ነበር ወገቤንም እንደዛው ታክሜ ነበር ግን ያው ስታከም ቀስ በቀስ ያው ልትድኝ ትችያለሽ ውስጥ ያለው ነገር ግን ታሉ አይደንልሽም እስካሁን ድረስ አለ የዲስክ መንሸራተት እየገጠመሽ አዎ የዲስክ መንሸራተት ብለው ነበር ከዛ አሁን እንደዚህ ግን ያው ህመም አለብሽ ስሜቱ ምናምን ነው እንጂ የሚሉኝ እንደዚህ የዲስክ መንሸራተት ምናምን እስካሁን አላሉኝ እዛ ግን እንዳለብኝ ነግረውኛል ሳውዲ እሺ የወደኩት ካንደኛ ፎቅ አንስቼ ወደ መሬት ሶርድ ነበር የወደኩት ዘለሽ አዎ ዘለይ በዛ ምክንያት ነው የተጎዳሁት ሁሉንም ካንደኛ ፎቅ ደርሰሽ ነበር ማለት ነው ካራተኛ ወደ አንደኛ ፎቅ ደርሰሽ ከዛ ደግሞ ዘለልሽ አዎ እንደዛ ነው ለመጥፋት ሲታሰብ በዚህ መልኩ ነው ማለት ነው አዎ እንግዲህ በዚህ መልኩ ነው አጋጣሚም በር ተከፍቶልሽ የምትጠፊበት ታይም ሊኖር ይችላል ግን እኔ ሁሌም ተዘግቶ ነው በር አጋጣሚ አላገኘው ማስብበት አለ አጋጣሚ አላገኘው አንዳንድ ሰዎች ደግሞ ጥሩ ሰው ያለ ጥሩ ነገር ያገኙ ደና ነገር እናገኛለን ብለው ራሳቸውን የሚጎዱ አሉ አንድ አመት በህክምና ራሽን በማስተማም ቆየሽና ከዛ በኋላስ ምን ተፈጠረ ወደ ሀገር ተመለሽ ወይስ እዛው ቀጠልሽ እንደዛ ሆኜ ራሴን ካሻልኩና ካገገምኩ በኋላ ቀስ እያልኩ የገባሁት ወደ ስራ ነው አልመጣሁም ወደዚህ ምንም አልነበረኝም እስከ 6 ወር ስሰራ ያው ዝም ብዬ ነው ክፍያ አልነበረኝም እሱ እንደምሰጠኝ ነበር የሚያቅ እሷ ግን ሰጣኝ አታውቅም ለምን የዛ የመኖሪያ ፍቃዱ በሱ ስለሆነ ይሰጣታል ብላ አስባ ስለነበረ ምንም ክፍያም እንተናላለኝም እሱ በጣም የዋህ ነው እና ወዲያውን ወደሷ አዟወረችልኝ ይሰጣታል ብላ አስባ ስለነበረ ያው በነጻ ይለቃታል ብላ አስባ ስለነበር ወደሷ ስላቀያየረችው እሷ ነበር ስታዝብኝ የነበረ አንድም ደሞዝ ክፍያ አልነበረኝም የስድስት ወር ክፍያ አልተከፈለሽም ተከፈለኝም ዝም ብዬ ነው የወጣሁት ከጅ ራሱ ምንም ነገር የለም ስልክ ራሱ ምደውልበት ስልኬን ራሱ እዚህ ይዤ ሄድኩትን ስልኬን ወስዳለች መደውልበት አልነበረም ያው በሰዎች እርዳታ ነው እዛ ራሴን ካገገምኩ በኋላ ወደ ራሴ ከተመለስኩ በኋላ ስራ ነው የገባሁት አልመጣሁም
ስራ ሂጂ እግሪም ገና ስላልዳነ ፎቅ ነው እዛ በጣም ፎቅ ብዛት ስላልነ እንደዚህ እንትን ሌብል ቦታ አታገኝም እና የተዛባ መጣ ዙሮ ከገባው በኋላ በሁለት ሳምንት ምናምን ዙሬ ታመምኩ በቃ ሽንፈት ሆነ ወደዚህ ለመምጣቱ ባዶሽን በጣም ከባድ ነው በጣም እና እዛ ቀስ ይያልኩ ሁለት ሳምንትም ሰራው ሶስት ሳምንትም ሰራው እንደዛ ይያልኩ ስራ ላይ ነበርኩኝ የነበርኩት ሌላ ቤት ቀይረሽ ሌላ ቤት ቀይሬ ያው በህገ ወጥ ሆኜ ነበር ከዛ በኋላ ይኖርኩት በህገ ወጥ ሆነሽ ደግሞ ብዙ ነገር ያጋጥምሻል ለምሳሌ ምን አይነት ነገር ይገጥምሻል ሁሉም ሰው ይዘልፍሻል ይዘልፍሻል ስልሽ ደሞዝ አሁን መኖሪያ ፍቃድ ከሌለሽ ህጋዊ ካልሆንሽ ያሰሩና በነጻ ዝም ብለው የሚለቁ አሉ አንሰጥም አለያ ለፖሊስ እናመለክታለን የሚሉ ብዙ አሉ አጋጥሞኝ አቀላው ፓስፖርት አምጪ ብለውኝ የለኝም ከስፖንሰሬ ጋር ያለው ምናምን ስላቸው በቃ አሁን ደሞዝ የለንም ምናምን ያሉኝም ሰዎች ነበሩ የስድስት ወር ደሞዝሽን ቀምተውሽ ነው የወጣሽውና በኢትዮጵያ ብር ምን ያክል ይሆናል በዛ የሚከፈል ለአንድ ወር 2000 ነው በዚህ ሲመነዘር ወደ የአንድ ወሩ 13000 ይደርስሻል ለስድስት ወር ያክል በየወሩ 13000 የምታገኙን ነው አጠሽ ወጣሽ ባዶጅ አዎ በጣም ይሄንን ገንዘብ አጠሻል በዛ ላይ ለአንድ አመት ያክል ደግሞ ጤናሽን አጠሽ ነው ቆየሽውና ይሁሉ ጣውረድ አልፈሽ በተለይ ከመጀመሪያ ሰሪዎችሽ መልካም ካለ መሆናቸው ነው ይሁሉ ጣውረድ የገጠመሽና በተለይ እዚሁ አገር ቤት ሆኖ ደግሞ አሁንም መሄድን የሚያስቡአሉ ካልሽ ይሁት ተመክሮ ምን ታያቻለሽ ያረ በስማም እኔ አልመክረም እውነት ለመናገር ድሩም ሰው ሲልሽ ላሰሚ ትችያለሽ ሂደሽ ካላየሽውና ፈተናው ካልደረሰብሽ በስተቀር ታይ ብትባይ እኛ አንሰማም ግን ሂደው ያዩት ጋር ተሞክሮ ልምዱን ቢቀስሙ አሪፍ ነው በጣም ችግር ነው ከሄድሽ በኋላ የሚያጋጥምሽ ሁሉም ነገር አልጋ ባልጋ አይደለም ፈተና ብቻ ነው እዚህ ሰርተን እንለወጣለን ብር እናገኛለን በቃ ህይወታችን ይለወጣል ብለን ሄደን ህይወታችን አጠን ምን መጣበት አጋጣሚ ነው የሚፈጠረው ብዙ ጊዜ ማለት ነው ብዙ ጊዜ በእኔም ብቻ ሳይሆን ብዙ ህይወታቸው አልፎ ይቀራል ቤተሰብ እንኳን ያላገኛቸው እና እኔ አልመክረም እንዲሄዱ አልመክረም እውነት እዚህ ራሱ ተምረሽ እንኳን ስራ ባታገኚ የራሽን የሆነ ቢዝነስ ከፍተሽ መኖር የምትችይበት ጥሩ ሀገር ላይ ያለን እኔ ስደት ሂዱ ብዬ አልመኝም ከዚህ በኋላም አልመክረምም አሆ የሰው ሀገር በቃ የሰው ነው አሆ የተዋበው አሆ ከተማው አሆ ቪላ ቤቱ አሆ መኪናው አሆ የራስ አይደል በቃ የሰው ነው አሆ የራስ አይደል በቃ የሰው ነው